የኮምቦልቻ ከተማ ሞቃታማ የአየር ጸባይ ያላትና የኢንዱስትሪ መዲና በመሆኗ የችግኝ ተከላን በልዩ ትኩረት ማከናወን ያስፈልጋል አሉ የኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንደሰን ልሳነ ወርቅ። በአንድ ጀንበር የታቀደውን የችግኝ ተከላ ግብ ለማሳካት ዓላማ ያደረገ መርሃ ግብር በኮምቦልቻ ከተማ ተከናውኗል። መረጃውን ያደረሰን የኮምቦልቻ ከተማ አስተዳደር የመንግስት ኮሙኒኬሽን ነው። መስዑድ ጀማል እንደሚከተለው አሰናድቶታል። አንድ በእድሜ በዛ ያሉ አመታትን ያስቆጠረ ዛፍ እስከ 500 ለሚጠጉ እንስሳት ዝርያዎች መኖሪያ ሊሆን ይችላል። በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብር በኮምቦልቻ ከተማ ተካሂዷል። በአረንጓዴ አሻራ መርሃ ግብሩ ተሳታፊ የነበሩ የከተማዋ ነዋሪዎች ችግኞችን መትከል ለከተማዋ አስተዋጽኦ እንዳለው ጠቅሰው የተተከሉትን ችግኞች የመንከባከብ ስራዎችን በቀጣይነት እንደሚሰሩ ተናግረዋል። ችግኝ ተከላ ላይ መሳተፌ እጅግ ደስተኛ ነኝ። ምክንያቱም ይሄ ፕሮግራም በተለይ ደግሞ ለኮምቦልቻ ከተማ ትልቅ አስተዋጽኦ አለው። ከተማችን እንደሚታወቀው የኢንዱስትሪ ከተማ ናት። ኢንዱስትሪ ደግሞ ከአረንጓዴ ልማት ጋር ተነጣጥሮ የሚታይ አይደለም። አስተዋጽኦ ከፍተኛ ስለሆነ ስለዚህ ዛሬ ሰፊ የሆነ የችግኝ ተከላ ፕሮግራም አካሂደናል። ተክለን ብቻ መሄድ ሳይሆን ደግሞ በቀጣይም እንደዚሁ በተደራጀ መንገድ የተከልነውን ችግኝ የመንከባከብ የመኮትኮት ስራዎችን በቀጣይነት ሰርተን የተሻለ ልማት ከተማችን ላይ እንዲኖር ሁላችንም የበኩላችንን ጥረት እናደርጋለን። ዛሬ ችግኝ በመትከሌ በጣም ደስተኛ ነኝ። እጅግ በጣም ማለት ነው። በጣም ማህበረሰቡን በመውጣቱ በጣም ደስተኛ ነኝ። ብዙሃኑ ወጥቷል። ቀጣይም ዙር እንደዚሁ የተከልናቸውን ተክሎች እጽዋቶች በመንከባከብ ዙሪያ ድጋሚ ሌላ ዙር ፕሮግራም ተይዞልን መጥተን ብንጎበኘው ደስተኛ ነኝ ብዬ አስባለሁ። የኮምቦልቻ ከተማ ግብርና መምሪያ ተወካይ ኃላፊ እሸቱ ቦጋለ እንደ ከተማ አስተዳደር 850 ሺህ ችግኝ ለመትከል አቅደን ያንንም አሳክተናል ብለዋል። እንደ ኮምቦልቻ ከተማ አስተዳደር ያው በጥቅል ያቀር ነው 850 ሺህ ችግኝ ተክላለን ብለን ነው በከተማ አስተዳደር ደረጃ ያቀር ነው። ያን እቅዳችን አሳክተናል፣ ከዛ በላይ አሳክተናል። የአንድ ቀን አሻራው ደግሞ 250 ሺህ ችግኝ በዛሬው ዕለት ለማስተከል ችለናል ማለት ነው። የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንደሰን ልሳነ ወርቅ ከተማዋ ሞቃታማና የኢንዱስትሪ ከተማ እንደመሆኗ መጠን ችግኞችን መትከል የህልውና ጉዳይ ነው ብለዋል። የአረንጓዴ አሻራ የችግኝ ተከላው ለኛ የቅንጦት ሳይሆን የህልውና ጉዳይ ነው። ከተማችን የኢንዱስትሪ ከተማ ነች፣ ሞቃታማ ቦታ ነው። ሶ ከዚህ አንጻር አረንጓዴ ልማት ችግኝ ተከላችንኛ በጣም በትልቅ ትኩረት የምንሰጠውና የቀጣይም የእቅድ አመቶቻችንም የስትራቴጂክ ፕላናችንም አንዱ አካል ነው። በዛሬው ላይ በተሳተፈ ሁሉ የማህበረሰብ ክፍል በራሴና በከተማ አስተዳደር ስም ማመስገን እፈልጋለሁ። 600 ሚሊዮን የችግኝ የአንድ ቀን ጀንበር እቅዳችንንም ሙሉ በሙሉ እንደምናሳካ ዛሬ እምነቴ ነው። አመሰግናለሁ።